ትራንዚስተሯ ወይም ደግሞ ፓወር ትራንዚስተሯ የነበረችበት ቦታ ነው። እዩት፣ ልብ ብላችሁ ይኸው እዚህ ጋር ያደረጉት። ሰላም ሰላም፣ ጤና ይስጥልን ውደኛ የቴሌኮም ተከታታዮች እንዴት ናችሁን? እግዚአብሔር ይመስገን። ስኬት መፈለግ፣ መውሰን፣ መተግበር ብቻ የሚጠይቀው ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የስማርት 32 ኢንች ኤልኢዲ ቴሌቪዥን ፓወር ሳፕላይ ሲፈልግ ወይም ደግሞ የፓወር ሴክሽኑ ሲጎዳ እንዴት አድርገን በፓወር ሞጁል በባለ ሶስት እግር ፓወር ሞጁል እንዴት መቀየር እንደምንችል ነው። ልክ እንደምታዩት ይህ ፓወር ሞጁል የትኛውም ገበያ ላይ ይገኛል። ይኸው ልክ እንደምታዩት ይህን እንዴት አድርገን ሞጅላችን ወይም ደግሞ ሜንቦርዱ ላይ ገጥመን እንደመጠቀም እንደምንችል ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ አድርጉ። ቤተሰብ የሆናችሁም እንደዚሁ ላይክ እያደረጋችሁ ቀጥታ ወደ ፕሮግራም ይዣችሁ እላለሁ። ጊዜ ለመቆጠብ ያህል ልክ እንደምታዩት እንትኑን ቲቪውን እንደዚህ ፈትቸዋለሁ። ልክ እንደምታዩት ይኸው ይህን ፈትቸዋለሁ። ይሄ የፍሮንት ፔናል ሰቨን ኪ በተውን እንደዚህ ነቅለዋለሁ። ይሄ የስፒከር ነው፣ ካሁን በፊት አውርቻቸዋለሁ። ይህን ነቅልና ባከበሩን እንደዚህ የቪዲዮ ደቂቃ እንዳይረዝም ብዬ ነው ይህን የነቀልኩትኝ። ኦኬ፣ ልክ እዚህ ጋር እንደምታዩት የመልቲሜትራችን እንትናችን ስንት ኮንቲኒቲ ቫሉ ላይ እናደርገዋለን። ልክ እዚህ ጭጋ ልክ እንደምታዩት እዚህ ጋር እንደዚህ ካደረኩ በኋላ ይሄ ሜን ፓወር ትራንዚስተር ነው የሚባለው። ልክ እንደምታዩት ኦኬ፣ ሾርት ነው የሚያሳየው። ይህም እንደዚህ ሾርት ነው የሚያሳየው። ይኸው ሜን ካፓሲተሩም ሾርት አለው። ስለዚህ እንደዚህ በሚሆንበት ጊዜ ሁለት አይነት እንትኖች ሊኖሩ ይችላሉ፣ አማራጮች። አንደኛ እዚህ ጋር እችን ሬጉሌተር አይሲ እና ይህን ትራንዚስተር ማነው ፓወር ትራንዚስተር በመቀየር በቀላሉ ሶሉሽን ልናገኝ እንችላለን። አሊያ ግን ይሄ ማይሆን ከሆነ ቀጥታ ፓወር ሞጁል ይሄ ብዙ ጊዜ ገበያ ላይ የሉም፣ አሮጌ ላይ ካልሆኑ በስተቀር ገበያ ላይ አይገኙም። አሮጌ ሌላ ፓርቱ የተጎዳ ቴሌቪዥን ላይ ካልሆነ በቀላሉ ማግኘት አንችልም ማለት ነው። ስለዚህ ምን እናደርጋለን? ይህን ሁለቱን እናነሳና ይህን ፓወር ሞጁል እንገጥመዋለን ማለት ነው። የት አለ? ይህን ፓወር ሞጁል ገጥሜ አሳያቸዋለሁ ማለት ነው። ልክ እንደምታዩት አሁን ቀጥታ ጎርዳኩ እንደዚህ አስነሳለሁኝ። የጎርዳካችሁ ሙቀት 350 ዲግሪ ሴንቲግሬድ ባይበልጥ ይመረጣል። 350 ዲግሪ ሴንቲግሬድ አካባቢ ላይ ወይም ደግሞ ችን ጌጇን እዚች አካባቢ ሂት የምትለዋ ጽሁፍ ላይ እናደርጋታለን። ችን ቅርጿን እንደዛ እናደርገዋለን። ከዚህ በኋላ ትንሽ ፔስት ነገር እናደርግና ችን እናነሳታለን እንደዚች። እቺ ልክ እንደምታያት ሬጉሌተር አይደለችም፣ ፌት የምትባለዋ ወይም ደግሞ ለፓወር እንትን አምፕሊፊኬሽን ወይም ደግሞ ለፓወር አምፕሊፋይ ሲስተም ነው የምታገለግለው እንጂ ሬጉሌተር አይደለችም። እቺ ትራንዚስተር እንደ 7805 7808 12 እንደሚባሉት አይደለችም። እቺ ሌላ ቫራይቲ ነው ያላት። ስለዚህ ይህን ካገኘን ይህን ከተመሳሳይ ላይ እንቀይራለን። ሌላም ፓርቶች አሁን ይሄ ቴሌቪዥን ሌላም እዚህ አካባቢ የተጎዱ ብዙ ሲስተሮች ቁጥራቸው ማናውቀው ስላለ ለዛ ነው የሚቀየር። እነዚህ ካሉ ግን ይህን ፈልገን አሮጌም ላይ ቢሆን በቀላሉ መቀየር እንችላለን። ከዚህ ማስቀጠል የምናነሳው ምንድን ነው? ሬጉሌተሩም ወይም ሬጉሌተር ትራንዚስተር አይ ሲሆን እናነሳታለን ማለት ነው። እችም ሬጉሌት ማድረግ ነው። ኖርማሊ ወደ ኦቶ ኮፕለር አይ ሲ እና ኢንፑትና አውትፑት እንዲቆጣጠር የምታደርግልን ትራንዚስት ማነች? ሬጉሌተር ነች ማለት ነው። ስለዚህ እችንም እናነሳታለን። ይህን ሁለቱን ካነሳም በኋላ ምንድን ነው የምናደርገው? ኦኬ፣ ከዚህ በኋላ ምንድነው የምናደርገው? ይሄ ባክላይት ወደ ባክላይት የሚወስደው ኬብል ነው፣ ባክላይት መስመር ነው። ይሄን ወደ ጎን እንልና እዚህ ጋር በደንብ ግልጽ እንድትሆንላችሁ ኦኬ፣ እዚህ ጋር በደንብ የምትታየት መስለኝ። ኦፍኮርስ አሁን ይታያል። ስለዚህ እዚህ ጋር እንለካታለን። ኖርማሊ እችኛዋ በታች በኩል ያለችዋ እችኛዋ ፒል ላይ የሰማያዊዋን
እናረጋታለን ማለት ነው። ኦኬ ልክ እንደምታዩት ይሄኛው የሚን ካፓሲተሩ ኔጌቲቭ መስመር ነው። ይሄ ይሄ ኔጌቲቭ መስመር አለ። ከዚህ በኋላ ምን እናረጋው ምንድነው የመልቲሜትራችን ኮንቲኒቲ ቫልዩ እናረጋግና ይሄ አንደኛው አግር የኔጌቲቭ መስመር ነች። ልክ ይዋት ልክ እንደምታዩት የኦቶ ኮፕለር አይ ሲሆን አንደኛው አግር የኔጌቲቭ መስመር ናት ማለት ነው። ልክ እንደምታዩት ስለዚህ እቺን የኔጌቲቭ መስመር ዋንተውና እቺኛ ማታነባው ላይ ወይም ደግሞ ልክ ከሚን ካፓሲተሩ የኔጌቲቭ ውግር ላይ እናነሳና ከዚህ ከኦቶ ኮፕለሩ ጋር አንደኛውና አንደኛው ስናነካካት አንደኛው ግራውንድ ታሰማለች አንደኛው አታሰማም ማለት ነው። ልክ እዚህ ጋር እንደምታዩት ስለዚህ እቺ የታችኛው በኩል የዚች የሰማያዊዋ ማረጊያ እናረጋታለን ማለት ነው። እቺን በሰማያዊዋ እንበይዳታለን። ከዛ ባሻገር ኖርማሊ ይሄንኛው ልክ እዚህ ላይ እንደምታዩ ይሄ የፖዚቲቭ መስመር ነው። ይሄ ፖዚቲቭ መስመር ነው። ይሄ ኖርማሊ የኔጌቲቭ እዚህ ላይ እዚህ ጋር ማድረግ እንችላለን። በደም ትራክ ማድረግ የምችሉ ከሆነ ሌላም እዚህ አካባቢ አለ፣ ግን እዚህ የሚን ካፓሲተሩ ላይ ኖርማል ይሄን ጥቁሩ እናደርጋለን፣ ቀዩን ደግሞ እዚህ የፖዚቲቭ ላይ እናደርጋለን ማለት ነው። ልክ እንደምታዩት አሁን የፖዚቲቭ መስመሩን እዚህ ጋር እዚች ቦታ ላይ አደርገዋለሁ። ይሄ በደንብ ሊድ ጨምርበታለሁ። ትራንዚስተሯ ወይም ደግሞ ፓወር ትራንዚስተሯ የነበረችበት ቦታ ነው። አይት ልብ ብላችሁ ይሄ እዚህ ጋር አደረጉት። ይሄ ፖዚቲቭ ቦታ ነው፣ ልብ በሉ። ይሄ ፖዚቲቭ አሁን ይሄ ጥቁሩ ደግሞ ልክ እዚህ ጋር እንደምታዩት ይሄ የሜን ካፓሲተሩ ኔጌቲቭ መስመር ነው። ስለዚህ እዚህ ጋር አምጥቼ የኔጌቲቭ መስመር ላይ አረገዋለሁ ማለት ነው። ልክ እንደምታዩት እንደዚህ ይሄን በካፓሲተሩ የኔጌቲቭ መስመር ላይ እንደዚህ በይዳለሁ ማለት ነው። እንደዚህ ከበየድኩ በኋላ ከዚህ ማስቀጠል እቺኛዋን የኦቶ ኮፕለር አይሲ ልክ መጀመሪያ እንዳሳየዋችሁ እዚህ ጋር አይ ሆፕ ትታያችኋለች ብዬ አስባለሁ። ግራውንድ ማታነባዋ ላይ አንደኛዋን ስናነባት ከሚን ካፓሲተሩ ላይ ስንለካት ግራውንድ ታነባለች። እቺኛዋ የወዲኛዋ በኩል ላይ እንደዚህ እናደርጋለን ማለት ነው። አያችሁት? አሁን ፐርፌክትሊ በትክክል አገናኝተነዋል ማለት ነው። አያት እዚህ ጋር እናረጋታለን ማለት ነው። እችንኛዋ ኦልሬዲ የግራውንድ መስመር ነች። ፒፕ ሳውንድ ተግራውንድ ተሜን ካፓሲተሩ ግር ጋር ስናገናኘት ፒፕ ሳውንድ ታሰማለች ማለት ነው። ስለዚህ እማታሰማዋ ነው እዚህ ጋር ምን በይዳት፣ ልብ በሉ እዚህ ላይ እንዳትረሱ ማለት ነው። እንደዚህ ካደረግን በኋላ አሁን ቲቪያችንን ከፍተን ሞክረዋለን ማለት ነው። ይህን እንደዚህ እናደርጋለን። ይህን እንደዚህ ካደረግን በኋላ ኦልሬዲ የባክላይቱን ኖርማል እንደዚህ እሰካለሁ። የባክላይቱንም ከሰካው በኋላ ኦኬ፣ ከዚህ በኋላ ይህን ቴሌቪዥን ላይ የትም የትኛውን ቴሌቪዥን ላይ ማግኘት እንችላለን። አሮጌ ቴሌቪዥን ሲአርቲ ላይ ይህ የምጠቀመው ምንድን ነው? እዚህ ጋር ስራ ስለሚሰራ ይሄ ሜን ትራንዚስተር ወይም ደግሞ ፓወር ትራንዚስተር ይህን ሂት ሲንክ እንዲያደርግለት እዚህ ጋር እለጥፍለታለሁ ማለት ነው። ለምንድን ነው? ሂት ሲንክ እንዲያደርግ ወይም ደግሞ አብዞርብ እንዲያደርግለት ማለት ነው። ሙቀት በስራ ሲሰራ ሙቀት በመጣ ቁጥር እንዲህ ሙቀቱን እንዲቋቋም ማለት ነው። ይህን ልክ እንደምታዩት ይህን እንደምታዩት ብቻ ያደረግና ኖርማል ይሄንኛው የምታዩት ለዚህኛው ቴሌቪዥን ማይካን የተጠቀሙት ኖርማል እንትን ነው፣ ብረት አይደለም፣ ፕላስቲክ ነው። ነገር ግን እንትን ሜታል የሚሆኑ አንዳንድ ቴሌቪዥኖች አሉ። አብዛኞቹ ሜታል ናቸው። ይሄ ቦዲያቸው ቅብ ሁሎ ሜታል ነው። ያ በሚሆንበት ጊዜ ኖርማሊ ይህን ሂት ሲንከር ይህን መጠቀም አይጠበቅባችሁ። ለምን? ቀጥታ ዝም ብላችሁ በዛንኛው
የዚችንኛዋ ስትመጣ እንትን አለች እቺ ነገር አለች እቺ ሂቱን እንትን የምታረግልን ማለት ነው ወይም ደግሞ እንደ ኢንሱሌተር ነው የምታገለግል ስራ በሰራ ቁጥር ሙቀቱን አንደኛ ወደ ሂት ሲንከር መስደር ትችል ነች እንደ ኮምፓቲብል ተደርጋ ነው የተሰራች እዚች ላይ ያደረግና ልክ እንደምታዩት አያት አረግና እቺን ከታች ላይ እንዲይዝልኝ የተወሰነ እንደች አረጋታለሁ ቡለኑ ካጣራ ረዘም ያለ ቡለን እንጠቀማለን ይሄ በጣም ረጅም ቡለን አታርጉበት ለምን ወደ ታች ከሄደ ስክሪን ላይ ጎዳብን ልክ እንደምታዩት እንደዚህ በሚገባ በትክክል አገናኘሁት ማለት ነው። አንደኛ ከስር ያለው ሂት ሲንከር እንደዚህ አይለቅም። ሁለተኛ ደግሞ ይሄንኛው ያለውን እንትን ይዩት ምን ያህል እንደሚጠብቅ። ከዚህ በኋላ ይሄ ስራ በሚሰራ ጊዜ ሂት ሲንከር እንደዚህ እንዲያቀዘቅዝለት ያደርጋል ማለት ነው። ስለዚህ እቺኛዋ የፖዚቲቭ መስመር ነች፣ ልብ በሉ። እቺኛዋ የኔጌቲቭ መስመር ነች። እቺኛዋ ደግሞ ኦፕቶ ኮፕለር አይሲ ወይም ደግሞ ፊድባክ አይሲ ላይ የተደረገች ነች ማለት ነው። ስለዚህ እንደዚህ በትክክል ካረግን በኋላ እዚህ ላይ እንትናችን በትክክል ማይመጣ ከሆነ የሰራነው ስራ ወይም ደግሞ ቲቪው በትክክል ማይበራ ከሆነ ወይም ደግሞ የመንቀጥቀጥ ባክላይቱ የመንቀጥቀጥ ነገር የሚያሳይ ከሆነ ኖርማሊ እቺን በስክሪው ድራይቨር ቫሪያብል ሬጂስተር ትባላለች እንዲህ እየጨመርን እየቀነስን እቺን ነገር እንደዚህ እየጨመርን እየቀነስን እናስተካክለዋለን ማለት ነው። ስለዚህ በእንደዚህ ሁኔታ ነው የሰራነው ማለት ነው። አሁን ቀጥታ ፓወር ሰጥቼ ቲቪውን ቼክ አደርገዋለሁ ማለት ነው። ኦኬ አሁን ከዚህ በኋላ እንደዚህ ፓወር ሰጥቻለሁ። አሁን ኦኬ አያችሁት? አዩ ከዚህ በኋላ ከአምስት እስከ አስር ሰከንድ ጠብቅና እንደዚህ ትዩን ጠብቆ እንትን ለዋለሁ ማለት ነው የፓወር ኦን እናካዋለ ልክ ከታች እንደምታዩት የባክ ላይቱ በርቷል። ልክ እንደምታዩት እንግዲህ በሚገባ በተሰርቶልናል ማለት ነው። ከዚህ በኋላ ይህን የመገጣጠም ስራ ነው። ልብ በሉ እንዳትረሱ የት የት እንደምናደርጋቸው። ፓወር ሊንክ ያልና ላሳያቸው ኖርማሊ እቺኛ እቺ መስመር ኔጌቲቭ ነች። ሰንደካ ሰንቲሜትራችን እቺ የኔጌቲቭ መስመር ነች። እቺ ማለት ነች እቺኛ እቺ አሁን በየደባ ሰማያዊ ክር የበየደባ ነገር ኖርማሊ ከሪጉሌተር 6 ግሪ ከሆነ መጀመሪያ ለከነቅልኳት መስመር የምትመጣ ነች ማለት ነው። ያት ከዛ በቃ በመቀጠል ይሄኛው ደግሞ ልክ ይሄ ኔጌቲቭ መስመር ነው። ልክ እንደምታዩት ጥቁሩ እንዲበየደባበት ቀዩ ደግሞ ኖርማሊ መሀል ላይ ይሄ ነው ማለት ነው። እንግዲህ ውድኛ የሌኮም ተከታታዮች
ቪዲዮ ተተመቻችሁ ላይክ ሼር አድርጉ ለሌሎች እንዲደርስ ተቃሚ ቪዲዮ ስለሆነ ሼር ማድረጋችሁ እንዳትረሱ ለዛሬ ይሄን ይመስላል መልካም ጊዜ መኝላችኋለሁ ሰላማችሁ ይብዛ ቻው ቻው